የአባይ ልጅ ውሃ ጠማ የሚለው ሀገራዊ ብሂል የኢትዮጵያን የረጅም ዘመን በተፈጥሮ ጸጋዎቿ ያለመጠቀም ታሪክን በትክክል ይገልጻል። ብሂሉ የአፍሪካ የውሃ ማማ የሆነችው ኢትዮጵያ ተፈጥሮ የቸረቻትን የመልማት ጸጋ በአግባቡ ሳትጠቀም በመቅረቷ ልጆቿ ለዘመናት በከፋ ድህነት ውስጥ የማለፋቸውን እውነትም ያሳብቃል። ከአጠቃላይ ህዝቦቿ ውስጥ ግማሽ ያህሉ አሁንም ድረስ የንጹህ ውሃ መጠጥ ተጠቃሚ አለመሆኑ ይህንን እውነት ተጨባጭ ያደርገዋል። የኢትዮጵያ ህዝብ ከ50 ሚሊዮን በላይ ህዝብ ንጹህ መጠጥ ውሃ ያገኙ። በአንጻሩ ለአባይ ውሃ መጠን ምንም አይነት ድርሻ የሌላት ግብጽ አባይን በመጠቀም ጠንካራ ኢኮኖሚ ገንብታለች። አስዋን ግድብ በመገንባቷ በኢኮኖሚ ዳበረች። በኢኮኖሚ በመዳበሯ በወታደራዊ አቅም ዳበረች። በወታደራዊ አቅም በመዳበሯ ክብርን አገኘች። ኢትዮጵያ ለሌሎች ሀገራት የእድገት ሚስጥር ለሆነው የአባይ ውሃ መነሻ ሆና ሳለ ልጆቿ በተለያዩ ጊዜያት በድርቅ ረግፈዋል፣ ተሰደዋልም። በዚህ ሁኔታ ምዕት ዓመታትን ያሳለፈችው ኢትዮጵያ ከማህፀኗ ፈልቆ ለማፈሯን በጀርባ አዝሎ የባዕዳን ሲሳይ የሚያደርገውን የአባይ ወንዝ ለእድገቷ ካስማ አድርጋ ለመበልጸግ የሚያስችላትን የመሰረት ድንጋይ ካስቀመጠች 11 ዓመታት ተቆጥረዋል። ይህንን ህልም ያለሙ፣ ያሰቡ፣ ያስጀመሩ በዚህ ስራ ውስጥ የተሳተፉ ጀግኖችን በሙሉ እናደንቃለን፣ እናከብራለን። መጋቢት 24 2003 ይህች ዕለት የአባይ ልጆች የውሃ ጥማቸው ተቆርጦ የዘመናት ቁጭታቸው ወደ ተስፋ ተቀይሮ ነጋቸው ብርሃናማ እንዲሆን በራሳቸው ውስጣዊ አቅም ድህነትን ድል ለመንሳት በአንድነት ቃል የገቡበት ቀን ሆና በሀገሪቱ የታሪክ ድርሳን ላይ በጉልህ ተከትባለች። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ነገን የተሻለ ለማድረግ ዛሬ ላይ መስዋዕትነት እየከፈሉ የሚገነቡት ፕሮጀክታቸው ነው። በሁሉም ኢትዮጵያውያን ላብ ዋናን ጡር ሀብት እየተገነባ ያለው ይህ ግዙፍ ፕሮጀክት ዘርፈ ብዙ ጠቀሜታዎች ያሉት ቢሆንም ምጣኔ ሀብታዊ ፋይዳው ግን የመገንባቱ መነሻና መድረሻ ምክንያት ነው። ህዳሴ ግድብም ከእያንዳንዱ ኢትዮጵያዊ ተዋጥቶ የሚሰራ የህዳሴያችን መሰረት መሆኑ በግልጽ ሊታወቅ ይገባል። ጥናቶች እንደሚያሳዩት ግድቡ ሲጠናቀቅ የሀገሪቱን የኤሌክትሪክ ኃይል የማመንጨት አቅም 142 በመቶ በማሳደግ የዜጎችን የኤሌክትሪክ ፍላጎት ከመሸፈን ባለፈ ለሌሎች ሀገራትን በመሸጥ በአመት ከ1.5 ቢሊዮን በላይ የአሜሪካ ዶላር እንዲገኝ ያደርጋል። ይህ ደግሞ የሀገሪቱን አጠቃላይ አመታዊ ምርት በ6.8 ቢሊዮን ዶላር ከፍ በማድረግ ሀገራዊ ኢኮኖሚው በ1.5 በመቶ ተጨማሪ እንዲያስመዘግብና የዜጎችም የነፍስ ወከፍ ገቢ በአባወራ ደረጃ በ14 በመቶ እንዲያድግ ያደርጋል። ኢኮኖሚያዊ ትሩፋቱም ለኢትዮጵያ ብቻ ሳይሆን ኢትዮጵያ በውሃ ሀብቷ ፍጹም እንዳትጠቀም አቋም ይዘው ከፊቷ ለተሰለፉ ሀገራትም ጭምር የሚተርፍ ነው። ግድቡ ለሀገሪቱ የሚሰጠው ጠቀሜታ በጣም ከፍተኛ ነው። ለምሳሌ የሀገሪቱ አጠቃላይ አመታዊ ምርት በ6.8 ቢሊየን ከፍ ያደርገዋል። በአማካይ ደግሞ ሃውስሆልድ ወይም የቤተሰብ ገቢ በአማካይ እስከ 14% ከፍ እንዲል ያደርጋል። የሀገሪቱ ኢኮኖሚ እድገት ደግሞ በ1.5% ወደፊት ያራምዳል ማለት ነው። ይህ ጥቅም ለኢትዮጵያ ብቻ አይደለም፣ ሱዳንና ግብፅም ተጠቃሚዎች ናቸው። በተለይ ሱዳን ከኢትዮጵያ ቀጥላ ከፍተኛ ጥቅም የምታገኘው ከዚህ ግድብ ጥናቱ ታሳቢ ባደረገው መሰረት እስከ 1.1 ቢሊየን ድረስ የሱዳን አጠቃላይ አመታዊ ምርት ከፍ ይላል። ግድቡ ከቀጥተኛ ኢኮኖሚያዊ ፋይዳው ባሻገር ዜጎች የራሳቸውን ውስጣዊ አቅም በመጠቀም ኢኮኖሚያዊ ለውጥ ማምጣት እንደሚችሉ ያስተማረ የዘመናችን ታላቅ ቋሚ መዘክርም ነው። በግድቡ ግንባታ የተሰማሩ በሺዎች የሚቆጠሩ ዜጎችም ከተፈጠረላቸው የስራ እድል በተጨማሪ በዘርፉ የካበተ ልምድ ካላቸው የሌሎች ሀገራት ባለሙያዎችና ድርጅቶች ዘመናዊ እውቀትን እንዲቀስሙና በዘርፉ የተሻለ ተፈላጊ እንዲሆኑም አስችሏቸዋል። በመቶ ሺዎች በሚቆጠሩ የውጭና የውስጥ ሀገር ዜጎች የተጎበኙ ግድቡ በሂደቱ በርካታ መተላለፊያ ከተሞች ኢኮኖሚያዊ እንቅስቃሴያቸው እንዲነቃቃና ከጎብኚዎች ዳጎስ ያለ ገቢ እንዲያገኙም አስችሏቸዋል። የግንባታ ሂደቱ ሲጠናቀቅም ተመራጭ የቱሪስት መዳረሻ በመሆን ለሀገሪቱ ገቢ ማደግ ጉልህ ሚና ይጫወታል ተብሎ ተስፋ ተጥሎበታል። አሁን ያለውን ውሃ እንደምታዩት እንግዲህ ያው ዝናብን ነው ሀርቨስት ያደረግ ነው። ዝም ብሎ ይሄድ የነበረውን ውሃ ነው። በጣም እንግዲህ ከጣና ሐይቅ በማይተናነስ ሁኔታ ነው ያ ሁኔታ ተንጣሎ ያለው። ያ ከፍተኛ ሪሶርስ ይሆናል፣ የቱሪዝም ዲቨሎፕመንት ያመጣል።
የወተር ትራንስፖርትን ያመጣል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት መረጃ እንደሚያሳየው ግድቡ ሲጠናቀቅ ከሚያመርተው 5150 ሜጋዋት የኤሌክትሪክ ኃይል ኢትዮጵያ ለሀገር ውስጥ ፍጆታ የሚበቃትን ያህል ተጠቅማ ቀሪውን ለተፋሰሱና ጎረቤት ሀገራት በመሸጥ አሁን ባለው የኤሌክትሪክ ኃይል መሸጫ ዋጋ ስሌት ሀገሪቱ በአመት ከ1.5 ቢሊዮን ዶላር በላይ እንድታገኝ ያደርጋታል። ይህ ደግሞ የውጭ ምንዛሬ ጥረቷን በመቅረፍ የወጭና ገቢ ንግዱን በከፍተኛ ሁኔታ የሚያነቃቃና ቀጠናዊ የኢኮኖሚ ትስስሩን የሚያጠናክርም ይሆናል። ህዳሴ ግድብ ከአላግባብ ፉክክር ወደ የተቀደሰው ወይም ደግሞ ትክክለኛ ወደ ኮኦፕሬሽን ወደ ትብብር የመራበት አጋጣሚ መፈጠረ ብዬ አስባለሁ። ታላቁ የኢትዮጵያ ህዳሴ ግድብ በጥልቅ ህዝባዊ ተስፋና በሰፊ ጫናዎች ውስጥ አልፎ የአባይ ልጅ ውሃ ጠማው የሚለውን ነባር ትርክት ታሪክ ሊያደርግ በመጠናቀቅ ምዕራፍ ላይ ይገኛል።